እዚህ ቪዲዮ ላይ የምናየው separation of mixture and their applications ይላል so ድብልቆችን የመለያ መንገዶችና ጥቅሞቻቸው ምንድነው የሚለውን በደንብ አርገን የምናየው ይሆናል ስለዚህ ይሄንን በመንሰራበት ሰዓት የተለያየ ድብልቆችን የምንለይባቸው መንገዶች አሉ እነሱም በደንብ አርገን እናያለን ለምሳሌ መጀመሪያው magnetic separation ወይም ደግሞ መግነጢሳዊ ልየታ ያያልን የምንጠራው ሊሆን ይችላል so magnetic separation is used to separate magnetic and non-magnetic substances in a mixture ይላል ስለዚህ ይሄ magnetic separation የምንለው ወይም መግነጢሳዊ ልየታ በማግኔት የሚሳቡና የማይሳቡ ነገሮች በሚቀላቀሉበት ጊዜ እነሱን ለመለየት ይረዳናል ነው የሚለው ለምሳሌ አሁን mixture of iron filling and sand ብናይ ያ ማለት የብረት ቅንጣቶችና ያሽዋ ድብልቅ ቢኖር እነሱን ለመለየት ማግኔት መጠቀም እንችላለን ስለዚህ ማግኔታችን እንደዚህ በመታስቀርቡበት ጊዜ የብረት ቅንጣቶችን ሰብስቦ ወደ ላይ ይይዛል ከዛ ቀሪዎቹ ደግሞ አሽዋ ይሆናል ማለት ነው ሶ ይሄ ምን ይጠቅመናል ማለት ነው በማግኔት የማይሳቡ ነገሮችን ከሚሳቡ ነገሮች ቀላቅለን ለማውጣት ይጠቅመናል ማለት ነው ሁለተኛው ደግሞ decantation ወይም ደግሞ ማስከን ማቅረር ወይም ቀራራ ያንን እንጠራው እንችላለን decantation is the process of separation of liquid from solid and other immiscible liquids ይላል ስለዚህ ጥልያ ወይም ማጥለል ፈሳሽን ከጠጣርና ከሌሎች የማይቀላቀሉ ፈሳሾች የመለየት ሂደት ነው ነው የሚለው ስለዚህ የማይቀላቀሉ ፈሳሾች ወይም ደግሞ ጠጣር ቢኖር አንድ ላይ ቢኖሩ እነሱን ለመለየት የምናደርግበት ሂደት ነው ይሄ decantation ወይም ማስከን ከምንላቸው ነገሮች ውስጥ ለምሳሌ አሁን ይሄንን ብታዩት ይሄ መጀመሪያ ላይ የተቀላቀለ ውሃና መዲ ወተር የምንለው ወይም ደግሞ የጭቃማ ውሃ ሊኖረን ይችላል ስለዚህ ይሄንን ጭቃማ የሆነ ውሃ መጀመሪያ ላይ ብታዩት የተወሰነ ጊዜ ከአጠለል ነው በኋላ ጭቃ ወደ ስር ይቀራል ከዛ በኋላ ደግሞ ውሃው ወደ ላይ ጥርት ብሎ ይወጣ ማለት ነው ስለዚህ ይሄ decantation process ነው ከዛ በኋላ ይሄንን ውሃ ወደ ሌላ አቃ በመገልበጥ መጠቀም እንችላለን ከዚህ በተጨማሪ ደግሞ የምግብ ዘይትና ውሃ ቢቀላቀሉ ትንሽ እንዳቆያችሁት በራሱ ምን መሆን ይችላል ማለት መስከን ይጀምራል ከዛ ውሃው ከስር ይሆናል ከዛ ዘይቱ ደግሞ ከላይ ይንሳፈፋ ማለት ነው ከዛ ይሄንን ወደ ምትፈልጉት እቃ መገልበጥ ትችላላችሁ ማለት ነው ለምሳሌ ዲካንቴሽን ከምንጠቀምባቸው ነገሮች ውስጥ አንደኛው ቡና ነው ቡና ለማስከን ምንድነው ለክ የተወሰነ ጊዜ ካቆያችሁት በኋላ ዝቃጮቹ ወደታች ይሆናሉ ከዛ ምንፈልገው ቡና ደግሞ ዋናው ምንፈልገው የሚጠጣው ቡና ደግሞ ከላይ ይሆናል ማለት ነው ስለዚህ አካላይ የሆነው ቡና ቀስ አርጋችሁ ወደ ስኒ በመገልበጥ መጠጣት ትችላላችሁ ማለት ነው ስለዚህ አንዱ የማስከን ጥቅም ይሄኛው ይሆናል ማለት ነው ሌላኛው ደግሞ ይሄንን በዲካንቴሽን በማስከን ጊዜ ደግሞ ምንጠቀምበት አንድ ሰፓሬቲንግ ፋናል ምንላት ነገር አለች ወይም ደግሞ ማጥለያ ቱቦ ምንላት እንችላለን ስለዚህ ማጥለያ ቱቦ ብዙ ጊዜ ለምሳሌ አሁን ዘይትና ውሃ እንኳን ቢቀላቀልብን ምን ማድረግ እንችላለን ማለት ነው መጀመሪያ ላይ ሁለቱን የተወሰነ ጊዜ እንዲቆዩ እናረጋቸዋለን ከዛ ውሃው ወደ ታች ዘይቱ ወደ ላይ ይሆናል ውሃው ወደ ታች ከሆነ በኋላ ቀስ አርገን እዚህ ጋር መክፈቻ አለ ቀስ አርጋችሁችን ስትከፍቷት ውሃው ወደ ታች ይወርዳል ማለት ነው ውሃው ሄዶ ልክ ዘይቱ ሊቀላቀል ሲል በመዝጋት ውሃውን ለብቻ ዘይቱን ለብቻ ማጥለል የምትችሉበትን ሚንስ መጠቀም ትችላላችሁ ማለት ነው ሶስተኛው filtration ወይም ደግሞ ጥልያ ወይም ማጣራት የምንለው ነገር ይኖራል so filtration is a process by which insoluble solutes can be removed from a liquid by using a filter paper ነው ስለዚህ ማጣራት የምንለው ወይም ደግሞ ጥልያ የምንለው ማጣሪያ ወረቀትን በመጠቀም የማይሟሟ ጣጣሮችን ከፈሳሽ ውስጥ የማስወገድ ሂደት ነው ወይም ደግሞ እናስወግድበት ሁኔታ ነው ለምሳሌ እንደዚህ አይነት የማጣሪያ ወይም ፊልተር የምናረግበት መሳሪያ ቢኖር እዚህ ጋር እንደምታዩት አንድ filter paper አለ አሁን ይሄን በደንብ አርጋችሁ ቀረብ አርጋችሁ ተት ይሄ filter paper የትንንሽ የሆኑ ቀዳዳዎች አሉ በጣም በአይናችን ላናያቸው ምን ይችላልቸው አይነት ቀዳዳዎች አሉት ውሃ ማሳለፍ ይችላል ነገር ግን ሌላውን ዝቃጭ ነገሮችን ወይም ደግሞ ጣጣን ነገሮችን ግን በውሃ ማይማሙ ነገሮችን ግን ለብቻቸው ያስቀራቸዋል ማለት ነው ስለዚህ በዛ በማስቀረት እነዛን እንዳያልፉ ያደርጋቸዋል ማለት ነው እዚህ ጋር አንድ ለመጀመሪያ ላይ ከተመቀላቀላቸው በፊት ከስር ያለውን ይሄ ቀሪውን ነገር ወይም እንቃሪ የምንለው residual እንለዋለን so residual የምንለዋለን ይሄንን ነው ማስቀረት የምንፈልገው ከዛ ውሃው ከላይ በኩል አለ ማለት ነው ከዛ ይሄኛው ደግሞ filter funnel እንለዋለን ወይም ደግሞ ማጥለያ ቱቦ ማለት ነው ይሄ ነው ከዛ መጨረሻ ላይ ይሄን ከጨመራችሁ በኋላ የተጣራ ውሃ ከታች ይቀመጣል ማለት ነው ስለዚህ በዚህ ሁኔታ መጠቀም እንችላለን የተለያየ ኢንዱስትሪ ውስጥ ይሄንን እንጠቀምበታለን ስፔሻሊኛው በቧንቧ የሚመጣ ውሃ የተለያየ ውሃው በዚህ ሁኔታ ተጣርቶ የሚመጣበት ሁኔታ ይኖራል ማለት ነው ስለዚህ የፊልትሬሽን በጣም ብዙ የሆነ ጥቅም ያለው ነገር መሆኑን እናያለን ከዚህም መካከል ለምሳሌ አሁን ኤሚክስቸር ኦፍ ቾክ ፓውደር ኤንድ ዋተር አሁን ለምሳሌ የቾክ ዱቄትና ውሃ አንድ ላይ ተቀላቅሎ ቢሆን በዚህ ሁኔታ መለየት እንችላለን ከዛ soil and water አሁን ለምሳሌ ውሃና አፈር ራስ ተቀላቅሎ ቢሆን ውሃና አፈርን በእንደዚህ አይነት ሁኔታ በመጠቀም በማጥለል ውሃውን ለብቻ እንዲገባ ከዛ ደግሞ ቀሪው ነገሮች residual የምንላቸው ወይንም ዝቃጭ ወይም እንቃሪ የምንለው ነገር ደግሞ ለብቻው እንዲቀር ማድረግ እንችላለን ማለት ነው so በዚህ ሁኔታ ይሄንንም ማጥለል ይቻላል ማለት ነው አራተኛው evaporation ወይም ደግሞ ማጥነን ነው so evaporation is a method used to separate a soluble solid ወይም non-volatile እንላቸዋለን from a liquid or volatile in a solution ነው so እዚህ ጋር ስታዩት ማጥነን የምንለው በመሙት ውስጥ ያለን የሚሟሟ ጣጣር ወይም ደግሞ የማይተን መሆን አለበት ያ
ከፈሳሽ ፈሳሽ ደግሞ የሚተን ቢሆን ለምሳሌ ውሃ ቢሆን ማለት ነው ከሱ የመለየት ዘዴ ኤቫፖሬሽን ይባላል ነው ለምሳሌ እዚህ ጋር ብታዩት salt and water solution ለመለየት ተቀመናል ያ ማለት የጨውና የውሃ ሙሙት አንድ ላይ ቢኖር ስለዚህ ያንን የማማውን ጨው ውሃ ውስጥ የማማውን ጨው ልክ እንደዚህ ሳህን ውስጥ ካስቀመጣችሁ በኋላ ከስር ሙቀት በመስጠት ውሃውን እንዲተን ብታደርጉት ልክ ውሃው መትነን ይጀምራል ልክ ተኖ መጨረሻ ላይ ውሃው ካለቀ በኋላ ከስር የሚቀመጠው ፓርት ጨው ወይም ደግሞ salt የምንለው ፓርት ብቻ ይሆናል ማለት ነው ስለዚህ ጨውን በዚህ ሁኔታ ማግኘት እንችላለን ማለት ነው ከዚህ የመጨረሻው ደግሞ distillation ወይም ደግሞ ንጥረት የምንለው ሜተድ ይሆናል ማለት ነው so the process of conversions of a liquid into a vapor by boiling and then recondensing the vapor into liquid is called distillation ይለናል ስለዚህ ፈሳሽን ወደ ትነት በማሞቅ ከቀየርን በኋላ ከዛ እንደገና መልሰን ወደ ፈሳሽ እንዲቀየር እንድመለስ የማድረግ ሂደት ምን እንለዋለን ማለት ነው ንጥረት ወይም ደግሞ distillation ብለን እንጠራዋለን ማለት ነው ስለዚህ መጀመሪያ ፈሳሽ ነበረን እሱን ፈሳሽ አሞቅ ነው ከሞቀ በኋላ ወደ ጋዝ ይቀየራል ከዛ ከጋዝ ተመርሶ ወደ ፈሳሽ እንዲቀየር በማድረግ ምን ቀይረው ወይ ምን መልስበት ሂደት ማለት ነው ለዚህም በጣም ጥሩ ምሳሌ የሚሆነን አልኮልን መውሰድ እንችላለን አልኮልን ለማውጣት ወይም ለማንጠር ይሄንን distillation የምንለው ሜተድ መጠቀም እንችላለን ምክንያቱም አልኮልና ወተር ለምሳሌ ተቀላቅለው ቢሆን ወተር ቦይል የሚያደርገው ወይም የሚፈላው በ100 ዲግሪ ሴንቲግሬድ ነው አልኮል ደግሞ የሚፈላው በ78 ዲግሪ ሴንቲግሬድ ነው ስለዚህ ከውሃው ይልቅ ቀድሞ አልኮሉ ምን ያረጋ ማለት ነው ይፈላ ማለት ነው ገና 78 ዲግሪ ሴንቲግሬድ ሙቀት እንዳገኘ መፍላት ይጀምራል ለዚህም አሁን እዚህ ጋር አንድ ፍላስክ አለን ወይም ደግሞ ፋሽኮ ምንለው ማለት ነው በአማርኛው ይሄንን ፋሽኮ ልክ በመታሞቁበት ሰዓት አልኮል ምን መሆን ይችላል ማለት ነው ገና 78 ላይ ሲደርስ መትነን ይጀምራል ከዛ ይሄ ወደ ትነት ወይም ወደ ጋዝ ከተቀየረ በኋላ ተመልሶ በዚህኛው ቲዩብ እንዲያልፍ እናረጋዋለን ነገር ግን ይሄ በጋዙ መልክ የመጣው እንደ ጋዝ ሆኖ እንዲቀጥል ሳይሆን ወደ ፈሳሽ መቀየር አለበት ወደ ፈሳሽ ለመቀየር ደግሞ እዚህ ጋር ማቀዝቀዣ ክፍል እንገጥምበታለን ማለት ነው ስለዚህ ሞቆ ነበር እዚህ ጋር ሲመጣ የነበረው ከዛ ማቀዝቀዣ ክፍል እንገጥምበታለን ወይም ኮንደንሰር እንለው ማለት ነው ስለዚህ ይሄ ኮንደንሰር ልክ እንደምታዩት በዚህ በኩል ቀዝቃዛ ውሃ ይገባል ከዛ በዚህ ቀዝቃዛ ውሃ ይገባ በዛ በኩል ይወጣ ማለት ነው ስለዚህ ያንን ኦብጀክት ወይም ቲዩቡ በቲዩቡ ዙሪያ ያቀዝቃዛ ውሃ በሚመላለስበት ጊዜ ምን ያደርጋል ማለት ነው ቲዩቡን በደንብ ያቀዘቅዘዋል ሶ ቲዩቡ ሲቀዘቅዝ ደግሞ እዚህ ቲዩብ ውስጥ የሚያልፈው ጋዝ የነበረው ነገር በቀጥታ ወደ ፈሳሽነት ይቀየራል ማለት ነው ይቀዘቅዛል ማለት ነው ከዛ የቀዘቀዘውን ደግሞ በመቀበያ ፋሽኮ መሰረት በመቀበል አልኮሉን ለብቻው ማስቀመጥ እንችላለን ማለት ስለዚህ ዲስትሌት ማለት እዚህ ጋር ነጥሮ የተቀመጠው ወይም መጨረሻ ላይ የወጣው ያዘጋጀ ነው አልኮል ማለት ከዚህም ውስጥ ለምሳሌ አረቂ ወይም ደግሞ የተለያዩ አልኮሎችን ለማምረት እንጠቀምበታለን ሶ አረቂ በዚህ አይነት ወይ ማውጣት ይቻላል ማለት ነው ሶ ዲስትሌሽን የምንለው ይሄንን ፕሮሰስ ነው ማለት ነው ስለዚህ ለማጣቀለያ እንዲሆኑን እዚህ ጋር ሶስት ጥያቄዎች አሉ እነሱን እንስራ የመጀመሪያው ምንድነው የሚለው the mixtures of iron fillings and sand can be separated by blank line ሶ የብረት ቅንጣቶችንና የአሸዋ ድብልቅ በምን ሁኔታ ይለያል ነው የሚለው a decantation b funnel c magnet d filter paper ይለናል ስለዚህ በምንድነው የምንለየው በማግኔት ነው ማለት ነው ምክንያቱም ማግኔቱ ብረቱን ይስባል ከዛ ቀሪው አሸዋው ይቀራል ማለት ነው ሁለተኛ ደግሞ blank is a process by which insoluble solution can be removed from a liquid by using a filter paper ስለዚህ ማጥለያ ወረቀትን በመጠቀም የማይማሙ ንጥረ ነገሮችን የማስወገድ ሂደት ምን ይባላል ነው የሚለው a distillation b decantation c filtration d evaporation ስለዚህ ፊልትሬሽን ወይም ማጥለል ይያልን የሰራ ነው ፓርት ማለት ነው ሌላኛው ደግሞ distillation is used in the process of preparation of blank ስለዚህ distillation ለምን process ሊጠቅመን ይችላል a ጠላ b coffee c milk d አረቂ ስለዚህ distillation የምንለው የንጥረት ዘዴ አረቂ ለማውጣት እንጠቀምበታለን ማለት ነው ከዚህ ውስጥ ለምሳሌ coffee ደግሞ በdecantation process ማዘጋጀት እንደምንችል ወይም መቅዳት እንደምንችል አይተን ነበር ማለት ነው